ሰላም የተከበራችሁ ውድ ኢትዮጵያውያን፣ አሁን የምንገኘው እንግዲህ ዋሽንግተን ዲሲ የስቴት ዲፓርትመንት ነው። የመደመር ቀን ዛሬ በተለያዩ ኢትዮጵያውያኖች በአንድነት በፍቅር በመተሳሰብ እዚህ ይገኛሉ። ከመካከላችን እንግዲህ ሁሌ በኢትዮጵያ ጉዳይ ከፊት የሚገኘው አርቲስት ፋሲል ፋሲል ደሞዝ፣ እንዴት ነህ? ዛሬ እንዴት አገኘህ? እንዴት ነው እንባለም? እግዚአብሔር ይመስገን። ዛሬ መቼም ምን ብዬ ልንገርህ፣ እንደው ዛሬ እንደው ኢንተርቪው ሆነ እንጂ እንደፈለኩ ነጻፍኝ በዋጋ ደስ ይለኝ ነበር። አውጋው እንጂ ለማንኛውም ግን የኢትዮጵያ ሕዝብ በሙሉ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ደስ ብሎኛል፣ ደስ ብሎኛል በልልኝ። ለምን ምትል የኢትዮጵያ ሕዝብ ለ27 ዓመት ታፍኖ ተረግቶ የመናገር መብት የለው፣ የመሄድ የመብላት የመኖርና ያለመኖር መብት ነበረው። ይሄን ሰውዬ ግን ዋንጫው እንባውን የኢትዮጵያን ሕዝብ እንባውን አየና ገነፈለ። እንባውን አየና ይሄ ሰውዬ ላከለት፣ አብይን ላከለት። ዶክተር አብይ እውነትም እድሜና ጤና ይስጠው። እኔ ምን እንደምል ቃላት ሁሉ ያጥረኛል፣ ደግሞ እዚህም ቃላት ያጥረኛል። እድሜና ጤና ይስጠው፣ ከጎኑ መሆናችን ነው ሁላችንም። ይኸውልህ ይኸውልህ፣ አሳዝንም በቃ ነፃነት ፈለጋ ነው። በጣም ደስ ብሎኛል። እስቲ በአጭሩ ስለ ዶክተር አብይ እስቲ ገለጽ። ዶክተር አብይ እኔ እንጃ እንደው እንደ ሰው ነው ልበለው እንጂ ከመላእክ ዘንድ ለምን መሰል አይተነው ማንደቅ በእድሜያችን እኔ እንግዲህ ብዙ መንግስቱ ኃይለማርያምን ጀምሮ አውቃለሁ። የለም እኮ ታይቶ አይታወቅም፣ እንዲህ አይነት መሪ መጥቶም አይታወቅም እኮ። መለስ ዜናዊ የሚገል ሁሉም መግደል ነው፣ ማሰር ነው፣ ማሳደድ ነው። በቃ የመጨረሻው አማራጫቸው መግደል ነው። ስለዚህ ይሄ መሪ ሳይሆን ለእኛ እንደ እስራኤሎችን እንዳወጣቸው ሙሴ ለእኛ ሙሴ ብየዋለሁ። የእኛ ሙሴያችን የኢትዮጵያ ሙሴ ነው ዶክተር አብይ። ቃላት ሁሉ የለኝም። ልክ እንግዲህ እንደዚህ አይነት ደግሞ ስብሰባ የባለፈው ቅዳሜ አዲስ አበባ ላይ ነበረ። ከሞት ተርፈዋል ጠቅላይ ሚኒስትሩ። ይሄንን ስታይ ምን ተሰማ? አዎ በጣም ያሳዝናል፣ ያሳዝናል። እኔ በጣም ነው አሁን እኮ ተለየ፣ እንግዲህ ነገር ሁሉ ተለየ። በጣም የሚያሳዝን ነገር ነው። ይህ ሰውዬ እንደ ሀገር ባለ ነፃነት ባለ ቂም በቀል ይቅር ባለ ሁሉን ነገር ይቅር ባለ ምን አረግስ? እስቲ ምን አረግ? ፍንዳታን ያክል ለመግደል ያክል። ስለዚህ እሱን አይደለም የገደሉት፣ እንደነሱ ገለዋል። እሱን አይደለም የኢትዮጵያን ነው የገደሉት። ስለዚህ በጣም እግዚአብሔር ይመስገን። አሁን ዶክተር አብይ ዙሪያውን በሙሉ ማጥራት አለበት። ይሄ በሙሉ ያውቋቸዋል። ከዚህ በኋላ ቀልድ የለም። እንግዲህ ደግሞ አንተ አርቲስት ነህ፣ በጣም የባህላዊ ድምፃዊ፣ በጣም ፌመስ ነህ። አንድ ሁለት ቀረርቶ ብታሰማኝ ደስ ይለኛል። ደመን ማነው? ደመን ማነው? ደመን ማነው? ደመን ማነው? ጓደር ደመን ማነው? ደመን ማነው? ደመን ማነው? አገሬን አገሬ ኢትዮጵያ አገሬ ኢትዮጵያ አገሬ ኢትዮጵያ ማንም አይደፍርሽም። ደመን ማነው? ደመን ማነው? እሪ ብለህ አረግ እሪ ብለህ ለጎንደር ንገረው። ነገሩን በሙሉ ደግፎ የያዘው ተው አረቶይ ልቤ ደርሶ መረገጡን አረቶይ ልቤ ደርሶ መረገጡን ሞት አይቀርም ብዬ ነግሬ ህንቀጩን አይበቃማ ሳይ ወጥሮ ገዳ እንደነ ፍፍቴ ኢትዮጵያ ነች እንድኛ ሰው ጠመንጃ የመጣበት ነገሩን እንጃ ወንዱ የወንዱ ግልግል አሴ ሀማራዞ አላቱን ገዳ አናዞ የኢትዮጵያ ልጅ ናቸው። ሰብሰቡ ወይ ሲሰበሰቡ እንበላቸው ወይ ሪበል ጎንደር ሪበል ጎጃም ሪበል ሸዋ ሰበይ እናቱ ሞታ ያደገው ባባት እንደ ቀትር ጅኒ ይመጣል አላት። ሪበይ እናመሰግናለን።